ብርቅርቅታ ደራሲ ዳንኤላ ስቲል ተርጓሚ አብይ ደምሴ ተራኪ ተስፋጽዮን ዳንኤል ሳም አለችና ጉንጭና ጉንጩን በሁለት እጆቿ ይዛ ትኩር ብላ አየችው። ሳም ጦርነቱ አስከፊ ነው። ለብዙ ነገሮች መለዋወጥ ምክንያት ሊሆን ይችላል። ሳያስጨርሳት ከከንፈሯ አስጠግቶ ትንፋሽ እስኪያጥራት ሳማት። የሶላንጅ አነጋገሯ፣ የስም አጠራሯ፣ ትንፋሿ፣ ጸጉሯ፣ አይኗ ሁሉም የወከረን ልብ እንደሰም አቀለጡት። የርሱም በመሆኗ ራሱን በቁሙ ከመንግስተ ሰማይ እንደገባ ሰው አድርጎ ቆጠረ። ግን እኮ ሳም ጦርነቱ ካለቀ ፓሪስን ተራሳና ወደ ሃርቫርድ ተመለስ ይሆናል አለችው ሶላንጅ። አባባሏ ፓሪስን ሳይሆን እኔን ተራሳኛለህ ማለቷ ነበረ። ነገሩ ሎከርም ገብቶታል። የፓሪስን ጻዎቹ በት ሊረሳኝ ይችላል፣ ግን ያንቺ አይኖች፣ ያንቺ ጸጉር፣ ያንቺ ገላ አይረሳኝ ሶላንጅ። አረሳም ስለተጠራጠርሽም አለና ወከር ከጉያው አስገብቶ ጭምቅ አድርጎ አቀፋት። እንደዚያንም ጊዜ አንዴም አልጨከነባትም። አድራጎቱ ሁሉ የህል ነበረ። የሁለቱም ስሜት እኩል ሲረካ ወከር በጀርባው ተኛና ወጥቶ ደረቱ ላይ አደረጋት። አሁንስ ፍጹም እንደምወድሽ አልገባሽም ሶላንጅ። ባልወድሽ ኖሮ ያን ያላስቸግርሽ ነበር። እንደሌሎች ወታደሮች በፓሪስ ውስጥ ከሌሎች ሴቶች ጋር መጫወት ያቅተኝ ነበር። ምን ያህል እንደማፈቅርሽ እንዴት ተጠራጥራለሽ? ስታይኝስ ቃላባይና ባለጌ መስልሻለሁ። ይልቁንስ ካሁኑ ራስሽን አዘጋጂ። ጦርነቱ እንዳለቀ ወደ ሀገሬ ብቻዬን እንደማልሄድ ወቂ። ካንቺ ጋር ነው ሶላንጅ፣ አብረን የምንሄደው ሺ አላት። ራሷን ዘንበል በማድረግ የእሺታ ምልክት አሳየችው። ሶላንጅ ወከርን መጠራጠር ብቻ ሳይሆን በሆዳ የፈራችው ሌላ ነገር ነበረ። ያ ጦርነት የምትወዳቸውን ሁሉ አሳጥቷታል። ወከርስ ከሚቀረው ጦርነት በደህና ይመለስ ይሆን? አሁን አለኝ የምትለው ወከር ብቻ ነበረም። ጦርነት ጨካኝ ነው። ሶላንጅ በጣም ነው ፈራችው። ያለ መጠንም ከመፍራቷ የተነሳ ወከርን ለአንዴና ለመጨረሻ ጊዜ ፍጹም የራሷ ልታደርገው ፈለገች። ለፍቅሯ ገደብ አልነበረውም። ይሉኝታም የሚባለው ነገር ረሳችው። እንቅልፍ የሚባል ነገር ባይናቸው ዞር ሳይል አነጉ። መንቀሳቀሻው እለት ወከርን ባቡር ጣቢያ ድረስ በመሄድ ለተሸኘው ፈልጋ ነበረ። ወከር ግን አለማስፈልጉን ነገራት። በአደባባይ ሲያለቅስ ለመታየት አልፈልግም። ሶላንጅም ፍርሃቱ ገብቷታል። ከአልጋው ውስጥ ወጥቶ ሱሪውን ለበሰ። ሸሚዙን በማጥለቅ ላይ እንዳለ ሶላንጅ ከተኛበት እርቃኑን የነበረውን ሸንቃጣ ሽንጡን አየች። ሸሚዙን ጎተተችና መልሳ አስተኛቸው። የሱሪውንም ቁልፎች በጣቷ ፈታቻቸው። ወከርን ንቅ አድርጋ አቅፋው ተኛች። የመሰነባበቻ ፍቅራቸውን ተለዋወጡ። ወከር በራፉን ከፍቶ ሲወጣ ሶላንጅ እንዳታይ ፊቷን ተሸፍና ነበረ። وكرم بيهن جرب له لما يتفرع يانجي زي تملسو يسول عن جنهونيتا بيعيونورو من عالباتم كسرايتو لكدا يشل نبر هوكر بدرجبت ورميدا هلو كقدمو ببلته وني توعقا يرسو قمت ورنتو تولو يفتصمنا كجنا بعل بفيت ودا سولان جملس حلو يميل نبر ነገር ግን በመስከረም ወር ማለቂያ ላይ ወኔታ ሁሉ እንደተጠበቀው ሳይሆን ቀረ ለገናም ወደ ሶላንጅ የመመለሱ ጉዳይ የቀን ህልም ሆነበት ጀርመኖች እንደተወራው በቀላሉ የሚሸነፉ አልነበሩም ከመንግዜውም በበለጠ ቁራጥነት ነበር የሚዋጉት በጥቅምት ወር ማብቂያ ላይ አሜሪካኖች መጠነኛ ድል ተቀዳጁ ነገር ግን ያም ሆኖ የክረምቱ ወራት በመግባቱ እንደልብ ወደፊት መግፋት አልቻሉም በረዶና ጭቃው አላላውስ አላቸው ለክ ከአንድ አመት በፊት በኔፕልስ ተራራዎች አከባቢ ይወርድ እንደነበረው አይነት ዶፍ ነበረ አሁንም የሚጥለው ከጥቅምት እስከ ህዳር ባለው ጊዜ ውስጥ የአሜሪካን ጦር ውልህን ቅስቃሴ ለማድረግ ተሳነው ጀርመኖችም አዳዲስ የታንክ ብርጌዶች በማከታተል ወደ ጦር ግንባሩ ይልኩ ስለነበረ የጦርነቱ ጊዜ እንደሚራዘም ግልጽ ሆነ። በህዳር ወር አጋማሽ ላይ ትልቁ የበልግ ጦርነት ተጀመረ። በቃል ኪዳን መንግስታት የጦር ኃይሎች ላይ ለአንድ ሳምንት ያለማቋረጥ የመድፍ ጥይት ዘነበባቸው። እንዲያውም እንኳንስ ጀርመኖች ሊሸነፉ የደል ሚዛኑ ወደ እነርሱ አዘንብሎ ነበር ሆኖም የቃል ኪዳኑ መንግስታት የአየር ኃይል የበላይነት ስለነበረው የጀርመኖችን ቀስም ሊሰብረው ቻለ የጀርመን ታንኮችና መድፎችም ማጓራታቸውን አቁመው ሰማዩም ሊጠራ የቻለው ከሰባት ቀናት በኋላ ነበር በገና በዓል ዋዜማ ምሽት ወከርና ፖተርሰን በበረዶ ከተሸፈነች የቀበሮ ጉድጓድ ውስጥ ተቀምጠው ለዕለቱ የተሰጣቸውን ራሽን በመብላት ላይ ነበሩ። የወከር አይኖች ተስፋ የመቁረጥ ምልክት ይነበብባቸዋል። በተጣበቁት ጉንጮቹ ላይ ያደገው ጺሙን ሽማግሌ አስመስሎታል። ከአምናውና ከዘንድሮ ምግብ የቱ ይሻላል? አለ ፖተርሰን ወከርን ለማዝናናት ሲል። ያምናው አለው ወከር ታው የዘንድሮ ይሻላል ሲል ፖተርሰን በማሾፍ ተናገረ ለኔስ ያምናው አለ ወከር ያምናውን የመረጥክበት ምክንያት ይገባኛል ያን ጊዜ ሐሳብና ጭንቀት የለብህም ነበር አሁን ገና እንደው ሉም ጭምር ስላስጠላህ ነው አለው ፖተርሰን እኔ ወንዱ ይሄን ያለ ተጨነኩ ሶላንጅ ምን ጧት ይሆን አለው ወከር እየተከዘ ያንተኑ ያሰላሰለች ማልቀስ ነው እርሷን በመሰለች ልጅ መወደድ ትልቅ እድል ነው ሲል ፖተርሰን መለሰለት ለምን ቸኮላት አልሰጠህም አለና ወከር ከጊዜ ውስጥ የደረቀ ብስኩት አውጥቶ እጁን ዘረጋለት ባታስጎመጀኝ ምን አለበት ብሎ ፖተርሰን ራሱን በመሬት አወዛወዘ እንደውነቱ ከሆነ ግን በዚያን ወቅት ነፖተርሰን ለምግብ የሚጓጉበት ጊዜ አልነበረም ከላይ በረዶ ይወርድባቸዋል ዙሪያቸውን የጀርመን ጥይት ይፏጭባቸዋል ፖተርሰን ቀድሞውንም ቢሆን ለነብሱ ይሳሳላታል ወከርም ከቅርብ ጊዜ ወዲህ መጠንቀቅ አምጥቷል ህይወቱን ለሶላንጅ ለማቆየት ሲል መፍራት ጀምሯል የአሜሪካው ጦር የቦንን ከተማ ለመያዝ የቻለው በየካቲት ወር አጋማሽ ላይ ነበረ ብዛታቸው 325000 የሆነ የጀርመን ወታደሮች ተማረኩ በመጋቢት 18 ቀንም ከምስራቅ ወደ ምዕራብ እየገፋ የመጣው የሶቪየት ጦርና ከምዕራብ ወደ ምስራቅ በመገስገስ ላይ የሚገኘው የአሜሪካ ጦር በቶርጋው መንደር ተገናኙ። በርሊንም ሚያዝያ 1 ቀን ተያዘች። በሰሜን አፍሪካ በረሃ፣ በጣሊያን ተራሮች፣ በፈረንሳይ ሸለቆዎችና በጀርመን ሜዳዎች ላይ የተካሄደው የኖከር የጦርነት ገድል በርሊን ላይ አበቃ። ወከርና ፖተርሰንም እንደ ወንድማማች ተቃቅፈው አለቀሱ። ከጎናቸው ብዙዎቹ ጓደኞቻቸው ወድቀዋል። ፖተርሰን አይወደኝም የሚለው አለቃ እንኳን ያቺን የደስታ ዕለት ለማየት እድል አላገኘም ነበረ። ለወከር የተሰጠው የ3 ቀናት ፈቃድ ብቻ ነበረ። ከዚያ በኋላ ግን በቀጥታ ወደ ሀገሩ እንደሚመለስ ተነግሮታል። እርሱም በቀጥታ ወደ ፓሪስ ሄደ። ሶላንጅም ከበፊቱ ይልቅ የከሳች ብትመስልም እንደነበረች አገኛት። በእነኛ በ3 ቀናት ውስጥ እንደ ሁለቱ ፍቅረኞች ደስተኛ ሰው አልነበረም። ስለዚህም እነኚህ ቀናት ለሶላንጅ ፈጠኑባቸው። በመጨረሻም ወከር ወደ በርሊን የሚመለስበት ዕለት ደረሰ። ሶላንጅ ባቡር ጣቢያ ድረስ ሄዳ ሸኘችው። ወከር አሁን ልበ ሙሉ ነበረ። ከእንግዲህ ከሶላንጅ የሚለየው ኃይል አይኖርም። እሞታለሁ የሚለውም ስጋት ቀርቷል። ስለዚህ ሶላንጅ ባቡር ጣቢያ ድረስ መጣ ብትሸኘውም እንደማያለቅስ ታውቆት ነበረ። እርሷ ግን ራሷን በወከር ትከሻ ላይ አድርጋ ለረጅም ጊዜ ስትንሰቀሰቅ ቆየች። ባቡሩም መንቀሳቀስ ሲጀምር ነበር ወከርን የለቀቀችው። ወከር ለሶላንጅ ቀለበት አድርጎላታል። ከዚያም በኋላ ነው መቀያየሪያ የሚሆኑት ልብስና ጫማ የገዛላት። ለ4 ወራት ያህልም ሊረዳት የሚችል መጠነኛ ገንዘብ አስገድዶ ሊሰጣት በቅቷል። ፓሪስ ውስጥ ሊጋቡ ይችሉ ነበረ። ነገር ግን ወከር ቀደም ሲል ወደ አሜሪካ ሄዶ ለመኖሪያቸው የሚሆን ቤት እንዲያዘጋጅ ተስማሙ። በተጨማሪም ከወታደርነቱ ስለሚሰናበት ለመታዳደሪያቸው ሥራ ማግኘት ነበረበት። ከዚያም ጥቂት ገንዘብ አጠራቅሞ ሊልክላትና እርሷ በቱሪስት ስም ወደ አሜሪካ እንድትመጣ ተነጋግረው ጨርሰው ነበረ። ሶላንጅ ባቡሩ ለዓይን እስኪሰወር ድረስ በቀኝ እጇ የያዘችውን ነጭ መሐረብ በማውለብለብ ላይ ነበረች። ባቡሩም እኩለ ሌሊት ላይ ከበርሊን ደረሰ። ወከርም በቀጥታ ወደ ጦር ሰፈሩ ሄደ። ፖተርሰን ከመኝታ ክፍላቸው ውስጥ አልነበረም። ፖተርሰን የበርሊንን ልጃገረዶች ሲያማርጥ ነበር ውሎውና አዳሩ። ወከርም ከአልጋው ላይ ጋደም ማለና እርሱና ሶላንጅ ስለሚመሰርቱት ትዳር ሲያስብ ቆየ። በዚያው እንቅልፍ ወሰደው። ፖተርሰን የበርሊን ኑሮ ጥሞት ነበርና ለ2 ሳምንታት የመቆየት እድል ተሰጠው። ከወከርም ጋር በኒውዮርክ ከተማ ለመገናኘት ተቀጣጥረው ወከር በማግስቱ ወደ አሜሪካ በረረ። ከፎርት ዲክስ የጦር ሰፈር ደርሶ ከሰራዊት አባልነቱም እንደተሰናበተ ወደ ኒውዮርክ ሄደ። ከፔን የባቡር ጣቢያ ወርዶ በኒውዮርክ ጎዳናዎች ላይ ሲጓዝ ልክ በጨረቃ ላይ ያረፈ ነበር የመሰለው። ለ3 ዓመታት በበረሃ ሲቆላ፣ በዝናብና በበረዶ ሲወገር፣ በጭቃ ሲጨማለቅ ነበረ የከረመው። የኒውዮርክ ከተማም ሆነች ነዋሪዎቿ የጦርነት ስጋት ሲያልፍም አልነካቸውም። የሕዝቡ እንቅስቃሴ፣ የመኪናው ትርምስ ከቀድሞም ብሶበት ነበረ። ወከር መኝታ የተከራየው ከትንሽ ሆቴል ውስጥ ቢሆንም የኒውዮርክን ኑሮ እስከሚላመደው ድረስ ጊዜ እንደሚፈጅበት አውቋል። ከጎኑም ሶላንጅም ሆነች ፖተርሰን ባለመኖራቸው ብቸኝነት አጥቅቶት ነበረ። ሆኖም ሥራ መፈለግ ማፈላለግ ነበረበት። ከወታደርነት ሲሰናበት የተሰጠው 154 ብር ብቻ ነበረ። ከዚሁ ላይ ለመኝታና ለምግቡ እየከፈለ ብዙ ቀን ለመቆየት አይችልም። ወጪውን መቀነስ ነበረበት። እንደተቃጠሩት ፖተርሰን ከሁለት ሳምንት በኋላ መጣ። ይህም ሎከር ታላቅ እፎይታ ነበረ። ከፖተርሰን ጋር በመኖር ለመኝታ የሚያወጣውን ገንዘብ አዳነ። ዳጋጣሚ በአንድ ሆቴል ውስጥ በአስተናባሪነት ሥራ አገኘም። ስለወደፊት እድሉ አንስቶ ለሶላንጅ ያጫወታት ነገር ነበረ። እርሷንም ቢሆን የተዋጣላት ተዋናይ እንደሚወጣ እርግጠኛ ነኝ እንዳለችው አልተረሳውም። ቀንቀን ሲሰራ ይዋለ ማታ ማታ የተዋናይነትን ሙያ ለመቅሰም በአቅራቢያው ከነበረው የኪነ ጥበባት ትምህርት ቤት ተመዘገበ። ቁመናውና የተፈጥሮ ተሰጥኦም ታከለበትና በሐምሌ ወር ላይ በአንድ ተውኔት ውስጥ ተካፋይ የመሆን እድል አጋጠመው። ደስታውንም ለመግለጽ ለሶላንጅ ደብዳቤ ጻፈላት። በመስከረም ወር ላይ የራሱን ቤት ለመከራየት በቃ። ለሶላንጅም ገንዘብ ልኮላት ነበርና በመስከረም 26 ቀን ዴግራስ በሚባለው መርከብ ከኒውዮርክ ወደብ ደረሰች። ቀኑ ጥርት ያለና የደስደስ ያለው ነው። በወደቡም አካባቢ መጠነኛ ነፋስ ይነፍሳል። እንደ ሶላንጅና ወከር ከልብ ለሚፋቀሩ ወጣቶች ከዚያን ቀን የተሻለ መገናኛ ዕለት ሊኖር አይችልም ነበረ። ከመርከቡም ከመውረዷ በፊት አይታው ነበርና ደረጃዎቹን ቶሎ ቶሎ ተራምዳ ወርዳ እየበረረች ከደረቱ ተለጠፈች። እርሱም በጠንካራ ክንዶቹ እቅፍ እንዳደረጋት ለብዙ ጊዜ ተቃቅፈው ቆዩ። በቀኝ እጁ ከአገጯ ቀና አደረጋት። ከዓይኖቿም የደስታ እንባዎች ይንከባለሉ ነበረ። ሶላንጅ፣ ምን ያህል አፈቅርሽ መሰለሽ! አንቺንስ በማግኘቴ አምላክ እንደኔ የወደደው ሰው ይኖር? አለና እርሱም የደስታ እንባ አነባ። እንደተቃቀፉም ከወደቡ ወጡ። ወደ አዲሱ መኖሪያ ቤታቸውም በታክሲ ሄዱ። ከበራፉም እንደደረሱ ወከር ከንፈሯን ሳማትና ሳታስበው አንከብክቦ አቅፏት ወደ ውስጥ ገቡ። ከዚያም ለተከታታይ ቀናት ከሥራ ቀርቶ አብሯት ቤት መዋሉን መረጠ። የሁለቱም ፍቅር ከግምት በላይ ነበረ። ቁርስ በልተው መተኛት ነው። ምሳ በልተውም ያው ነው። ከራት በኋላም እንደዚያው። ገና ሊቃረብ ነበረ። ወከርን ስለ ወደፊት እድሉ አጥብቆ እንዲያስብበት ሶላንጅ ልትገፋፋው የጀመረችው፣ ለወከር ግን ከአንድ ነገር በስተቀር ሁሉም ህልም መስሎት ነበር የሚታየው። በርሱ ሕይወት ውስጥ ቦታ የነበራት ሶላንጅ ብቻ ነበረች። በመሆኑም ለሶላንጅ ሲል ብቻ መስራት ነበረበት። መስራት ብቻ ሳይሆን ዝነኛና ሀብታም ሊሆን ቆርጧል። ለሶላንጅ ሲል ማናቸውንም መስዋዕትነት ለመክፈል ቆርጧል። በልጅነት ዕድሜዋ አዘን የተፈራረቀባት ሶላንጅ አሁን ፍጹም ደስተኛ መሆን አለባት። ወከር የተያያዘውን የተዋናይነቱን ሙያ ማጠናከር ነበረበት። ከሶላንጅ መለየት ቢሆንበትም ማታ ማታ የጀመረውን ትምህርት ቀጠለ። በመምህራኑም ዘንድ አድናቆትን አግኝቶ ነበረ። ከብሮድዌይ ቲያትር ቤቶች ሥራ አስኪያጆች ጋር ያስተዋወቁትና በአንዳንድ ተውኔቶች ውስጥ የመካፈል ዕድል እንዲያገኝ የረዱትም መምህራኑ ነበሩ። እንደ ድሮም ባይሆንም ከፖተርሰን ጋር አልፎ አልፎ ይገናኙም ነበር። ፖተርሰን የሕግ አገልግሎት ድርጅት አቋቁሟል። ማርጆሪ የምትባልም ልጅ አጭቶ ነበር። ማርጆሪ ደግሞ በሶላንጅ ውበት ተቀና ነበርና አትወዳትም ነበር። በሶላንጅ ሳቢያ ባሏንም ወከርን ስለጠላችሁ ፖተርሰንና ወከር አዘውትረው እንዲገናኙ አትፈልግም። ፖተርሰንና ማርጆሪ በተጋቡም ጊዜ ለሰርጋቸው ከፍተኛ ድግስ ተደግሶ ነበር። በግብዣውም ላይ ከ700 በላይ እንግዶች ተጠርተዋል። ለሶላንጅና ለወከር ግን ጥሪ አልተደረገላቸውም ነበር። ምክንያቱም ማርጆሪ መሆኗን ስለሚያውቁ ለደካማው ፖተርሰን አዘኑለት እንጂ አልተቀየሙትም። ወከር በተዋናይነቱ ለዓመት ከመንፈቅ ያህል ሲለማመድ ቆየ። ሶላንጅም ከተማውን ያወቀች በሄደች ቁጥር ከወከር ጎን አትለይም ነበረ። የሁለቱ መፋቀር መንፈሳዊ ቅናት ያሳደረበት ሥራ አስኪያጅ ነበረ በሚቀጥለው ተውኔት ውስጥ ለወከር ዋነኛውን ገቢር የሰጠው። ወከርም ለተቀን በመለማመዱ ቲያትሩ ተደናቂነትን አተረፈ። ለአራት ወራት ተኩልም በተከታታይ ሲታይ ቆየ። ቲያትሩን ለማየት ከቦስተን ከተማ ሕዝብ ጥያቄ በመቅረቡ ወከርና ሶላንጅ ወደዚያው ሄዱ። ለ6 ዓመታት ያህል አይኗን ያላየው እህቱ ኢሊን ትዝ ያለችውም ያን ጊዜ ነበረ። ኢሊንን ሊያገኛት የቻለው ቀድሞ ከምትሰራበት ቡና ቤት ሄዶ በማጠያየቅ ነበረ። መርከበኛ የነበረም ባላግብታ ከከተማ ወጣ ካለ መንደር ውስጥ እንደምትኖር ሰማ። ኢሊን ከድሮውም ይልቅ አሁን ከስታ ነበረ። ወከርም በደረሱበት ጊዜ መጠጥ በማብዛቷም ሊሆን ይችላል አነጋገሯ ሁሉ ልክ አልነበረም። ባሏም የእርሷ ቢጤ ሰካራም ነበረ። ከሶላንጅም ጋር ካስተዋወቃቸው በኋላ ብዙም ሳይቆይ ወደ አረፉበት ሆቴል ተመለሱ። ሶላንጅን ኢሊንን በመታዘቧ የወከር እህት ናት ብላ ለማመን ከቶም አልቻለችም ነበረ። ወከር መልከ መልካምና ደልዳላ ቁመና ያለው ነው። ኢሊን ግን በጣም ቀጭን ነበረች። የእርሷ ጸጉር ቀይ ነው፣ የወከር ግን ጥቁር ነው። በመልካም አነጋገርም ጭራሽ አይመሳሰሉም ነበረ። ወከር ከቅርብ ጊዜ ወዲህ መጠጣት ቢጀምርም እንደ ኢሊን ሱሰኛ አልነበረም። ስለዚህ ሶላንጅ ልትረሳት ስለ እርሷም ዳግመኛ ለወከር እንደማታነሳበት ወሰነች። ከቦስተን ወደ ኒውዮርክ ተመልሰው ብዙም ሳይቆዩ ወከርን ታላቅ ዕድል ጠበቀው። ዋይልደርነስ በሚለው ታላቅ ተውኔት ውስጥ ለወከር ዋነኛው ክፍል ተሰጠው። ብዙም ገቢ የሚያስገኝ መሆኑ ስለሚታወቅ ወከርን በመወከል የተፈራረመለት ፖተርሰን ነበረ። ዕለቱንም ሻምፓኝ በመክፈት አከበሩት። በዚያን ዕለት ምሽት ነበር ወከር ሌላም የምስራች የሰማው። ሶላንጅ መጸነሷን ስትነግረው ከመጠን በላይ ተደሰተ። ከእንግዲህ ወከር ሀብትም ዝናም አግኝቷል። የእርሱንና የሶላንጅን ደስታ ፍጹም ለማድረግ ደግሞ ልጅ ሊያገኙ ነው። የወከር ምኞት ሊሟላለት ነው ማለት ነው። ወከር ከቀድሞ ይልቅ የተዋጣለት ተዋናይ መሆኑን በአዲሱ ተውኔት አስመሰከረ። ስለ ተውኔቱም ሆነ ስለ መሪ ተዋናዩ ወከር ጋዜጠኞች ሰፋ አድርገው በየአምዳቸው በመጻፍ አድናቆታቸውን ገለጹ። በተውኔቱም ውስጥ የወከር ፍቅረኛ ሆና የሰራችው ባርባራ ጆርጅ ከወከር ያላነሰ ሙገሳ አገኘች። የዋይልደርነስ ተውኔት ለብዙ ወራት በተከታታይ ሲታይ ከረመ። የወከርም ስምና ዝና በመላው አሜሪካ ናኝቶ ነበረም። በመዝጊያውም ዕለት ሶላንጅና ፖተርሰን በቲያትር ቤቱ ተገኝተው ነበረ። ተውኔቱም ወደ መጋመሱ ሲቃረብ ሶላንጅን ምጥ አፋፍሞ ያዛት። ወደ ሐኪም ቤትም ይወሰዳት ፖተርሰን ነበረ። በማግስቱ ጠዋት ላይ ሴት ልጅ ተገላገለች። የተወለደችው አራስ እንደ አባቷ ጥቁር ጸጉር ነበራት። የእናቷንም አረንጓዴ አይኖች ወርሳለች። በጣም የምታምር ልጅ ነበረች። ከፖተርሰንም የቀረበ ወዳጅ ስላልነበራቸው የክርስትና አባቷ እንዲሆን ተለመነ። ማርጆሪም ባታፈቅራቸውም የፖተርሰን ባለቤት በመሆኗ ብቻ ለአራሷ የክርስትና እናት ሆነቻት። በዚያንም ዕለት ፖተርሰን ለክርስትና ልጁ ሂላሪ የሚል ስም አወጣላት። እነ ዎከር መኖሪያ ቤታቸውን የቀየሩት ቀደም ሲል ነበረ። ሰፊ ቤት እንደሚያስፈልጋቸው ግልጽ ነው። የዎከር እንግዶች ቁጥር እየጨመረ በመሄዱ በአንድ ወር ጊዜ ውስጥ ብዙ የተውኔት አዘጋጆች ከቤቱ በመመላለስ ከነርሱ ጋር አብሮ እንዲሰራ ጥያቄ አቅርበውለታል። በመጨረሻ ላይ አንዱን ደስ ያለውን መምረጥ ነበረበት። ለመመዱም ጊዜ የሚፈጅና ከባድ ቢሆንም ዎከር ለሶላንጅና ለሂላሪ ፍቅሩን የሚገልጽባቸው ሰዓታት ቆጥቦ ነበረ። ሂላሪ በ9 ወሯ እንደ ልቧ እየዳሃች ቤቱን ስታዳርስ ነበረ የምትውለው። በተለይ ለአባቷ የነበራት ፍቅር ለየት ያለ ነበረ። ከመታጠቢያ ቤት ገብቶ ጺሙን ሲላጭ ትመጣና ከእግሩ ትጠመጠማለች። ከጽህፈት ጠረጴዛው ተቀምጦም በመስራት ላይ ከሆነ ባባ እያለች እስኪያቅፋት ድረስ ዙሪያውን ትዞራለች። ዎከር ልጅ ከማፍቀሩ የተነሳ ሌላም ልጅ እንዲወለድለት ጓግቶ ነበረ። ሆኖም ሶላንጅ ጥቂት መቆየቱን ፈለገች። ሂላሪን በእንክብካቤ ማሳደጉን መረጠች። የባልና የሚስቱን ፍቅር እየተጠናከረ ሄደ። የሶላንጅም ውበት ከቀድሞ ይልቅ አሁን እያበበ መጣ። ጋዜጦችና መጽሔቶች ፎቶግራፏን እያወጡ ስለ ቁንጅናዋ ማወደስ ጀምረው ነበረ። ቅርጿም ሆነ መልኳ ለፊልም ተዋናይነት ወይንም ለሞዴልነት የተሰጠ በመሆኑ ይህንኑ በማስመልከት አንዳንድ ድርጅቶች አነጋግሯት ነበረ። እርሷ ግን ጥሩ የቤት እመቤት ሆና ባሏንና ልጇን በማፍቀር መወሰኑን መረጠች። ሶላንጅ ሁለተኛ ልጇን የጸነሰችው ሂላሪ 4 ዓመት ከሞላት በኋላ ነበረ። በጥም በያዛት ጊዜ አሁንም ወደ ሆስፒታል የወሰዳት ፖተርሰን ነው። ሶላንጅ ሴት ልጅ ደገመች። አራሷም ልክ እንደ እናቷ ወርቃማ ጸጉርና አረንጓዴ አይኖች ያሏት ነበረች። ፖተርሰን የምስራቹን ዎከር ሊያበስረው ፈልጎ ልምምድ ወደሚያደርግበት ቲያትር ቤት ስልክ ቢደውልም ሊያገኘው አልቻለም። በማጠያየቅ እንደተረዳውም ዎከር ልምምዱን ጨርሶ አብራው በመሪ ተዋናይነት ከምትሰራው ሴት ጋር ተያይዘው መሄዳቸውን አወቀ። ወደ መኖሪያ ቤቱም እንዳልተመለሰ አረጋግጧል። የዎከር ጸባይ ከቅርብ ጊዜ ወዲህ መለዋወጡን ፖተርሰን በሚገባ ተረድቶታል። ዎከር ወደ ሆስፒታል የመጣው በማግስቱ ረፋዱ ላይ ነበረ። በዚህም ሶላንጅ ቅሬታ ገብቷታል። ሌሊቱን ሁሉ ካውናውን ይመጣል ስትል ስትጠብቀው ነው ያደረችው። እንደደረሰም እግረ መንገዱን ገዝቶላት የነበረውን የአልማዝ ቀለበት የወርቅ አምባር ሰጣት። የሶላንጅ አረንጓዴ አይኖች እንደ ወትሮው ደስታን አላንጸባረቁም። የት ነው ያደርከው የሚል የጥርጣሬ ጥያቄ የሚነበብባቸው ይመስሉ ነበረ።